ማራኪ መልክዓ ምድራዊ አቀማመጥ ያለው የጮቄ ተራራ በምስራቅ ጎጃም አስተዳደር ዞን የሚገኝ ሲሆን ከባህር ዳር ከተማ 325 ኪሎ ሜትር፣ ከደብረ ማርቆስ ከተማ 61 ኪሎ ሜትር፣ ከቢቡኝ ወረዳ ዋና ከተማ ደጓጽዮን 10 ኪሎ ሜትር እርቀት ላይ ይገኛል። የጮቄ ተራራ ሰፊ ተፋሰስ የሚሸፍን ሲሆን በሰሜንና በሰሜን ምስራቅ ከቢቡኝና ሁለት እጁ እነሴ ወረዳዎች፣ በምስራቅ ከእናርጅናው ጋር ወረዳ፣ በደቡብ ምስራቅ ከደባይ ጥላይት ግን ወረዳ፣ በደቡብ ስናን ወረዳና በምዕራብ ማቻከል ወረዳ ጋር በቀጥታ ይዋሰናል። ጮቄ 4100 ሜትር አማካኝ ከፍታ ሲኖረው በተለምዶ የጎጃም ጠራ በመባል ይጠራል። ቦታው ተራራማ ከመሆኑ ጋር ተያይዞ በጣም ቀዝቃዛና ረግረጋማ በመሆኑ ነው ጮቄ የሚል ስያሜ የተሰጠው። የምስራቅ አፍሪካ የውሃ ማማ የሚባለው ጮቄ ከ273 ምንጮችና ከ59 በላይ ታላላቅ ወንዞችም መነሻ ነው። በዚህ የተነሳ የውሃ ጋን የሚሉትም አሉ። የጮቄን ተራራ ልዩ የሚያደርገው ደግሞ በውስጡ ከሚፈልቁት 54 ወንዞች አብዛኞቹ የአባይ ወንዝ ገባር መሆናቸው ነው። ታዲያ ይህ ለስነ ምህዳርም ለአካባቢ ጥበቃም ትልቅ ሚና ያለው ጮቄ ከመንግስት በኩል ምን ያክል ትኩረት ተሰጥቶታል የሚለው የብዙዎች ጥያቄ ነው። ጮቄ ካለው ሀገራዊ ፋይዳ አንጻር ትኩረት አልተሰጠውም የሚሉት በደብረ ማርቆስ ዩኒቨርሲቲ የጮቄ ተፋሰስ ምርምር ዳይሬክተር የሆኑት መግባር ወንዴ በአካባቢው ህገወጥ ሰፈራና ልቅ ግጦሽ የተስፋፋ በመምጣቱ ተራራው ጉዳት እየደረሰበት ነው ሲሉ ይገልጻሉ። ጮቄ የውሃ ማማ ነው። የኢትዮጵያ ብቻ ሳይሆን የተፋሰስ ሀገራትም ዋና መሰረት ነው፣ የውሃ መሰረት ነው። ነገር ግን የውሃ መሰረት ሆኖ እያለ እሱ በተፈጥሮ የሚሰጠውን ያህል የዓለምም ሆነ የኢትዮጵያም ሆነ የደብረ ማርቆስ ዩኒቨርሲቲ ትኩረት ሰጠን እሱን አላለማንም። ምክንያቱም ለጊዜው ያለው የተፈጥሮ ሀብት ሁሌ የሚቀጥል መስሎም ታይቶናል። አንደኛ ሁልጊዜ ጮቄ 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 እያል ለውጥም ስላላመጣን የመሰላቸት ነገርም ያለ ይመስለኛል። ህብረተሰቡ እዚያ ሲኖር በግ ፈረስ እያረባ ነው የሚኖርበት። አሁን ደግሞ አሁን እንደ እርሻ መሬትም ተጠቅሞበት ሰብል እያመረተ ነው። ይህ ሰብል እያመረተ ሲሄድ ትልቁ ተጽዕኖ ምንድን ነው? መሬቱ እየተነናደ ነው የመጣው። አሁን የደብረ ማርቆስ ዩኒቨርሲቲ አቴንሽን የሰጠው አሁን በእርግጥ ወደ 8 ዓመት በላይ ሆኖታል የጀመረው። አሁን ግን ዘንድሮ ስፔሻል ኬዝ ጀምረነዋል እና ይሄ መሬቱ እየተነናደ ሲሄድ ይሄ ደለል ሂዶ አባይ ላይ ነው የሚገባው። አባይ ግድቡን ገድበን በኤነርጂ ተሁሉም አፍሪካ ቀንድ ሀገራት የተሻለ ኤነርጂ እናመርታለን ብለን ትንሽ ትልቁ አባይ አይኔ ነው ብሎ ኢንተርናሽናል ዲግኒቲውን ተሰጥቶት ሁሉም የዓለም ሀገራት እያዩን እያለ እኛ በዛ ልክ አልተጠነቀቅንም። ይሄ መሬት እየተነናደ ተሄደ ግድቡን የገደብንበትን ያህል ብር ደለል ተሞላ ለማስወገድ አንችልም። ጮቄን ለማልማት ምርምር ብቻ በቂ አይደለም የሚሉት ዳይሬክተሩ ፖለቲካዊ ተጽዕኖና የበጀት እጥረት ሌላኛው ፈተና እንደሆነ ያነሳሉ። መጀመሪያ ላይ ቢሮ አወቃቅር በዩኒቨርሲቲው ፍላጎት ነው የተቋቋመው፣ በፌዴራል አይደለም። እና በጀት ድጎማ በጀት ነው ከዩኒቨርሲቲው የሚያገኘው እንጂ የራሱን ችሎ የኢኮኖሚ የፋይናንስ ሕጉን ተከትሎ ተፌዴራል በጀት አይበጀትለትም። አትሊስት የመነሻ በጀት ከሌለ ደግሞ ስራ መስራት ትንሽ ቻለንጅ ያደርጋል። ይሄ ነው አንዱ ትልቁ ቻለንጅ። ሁለተኛ የራሱ ፋይናንስ ስለሌለው በውስጡ ቋሚ የሆኑ ተመራማሪዎችን አላቋቋምንም። በአንድ ዳይሬክተር በአንድ ጸሐፊ ብቻ እየተመራን ያለ ኢቭን ኦፊሰር ወይም ሌላ ተላላኪም የለንም። ፖለቲካዊ እንትንም አለው ተጽዕኖ ትልቅ ነው። ሰውን ከዚያ አስነስቶ ለማልማት የፖለቲካ ኢንቴንሽን ይፈልጋል። የዛ ለቆ ሲሄድ ጮቄን አካባቢ ሰው ለዚያ የኑሮ ዋስትና ሌላ ተጨማሪ መሬት ተጨማሪ ገቢ ያስፈልገዋል። ይሄ በደብረ ማርቆስ ዩኒቨርሲቲ ብቻ እንዳይሰራ አድርጎታል ትልቁ ቻለንጃችን። ምንም እንኳን ጮቄ ካለው ሁለንተናዊ ፋይዳ አንጻር እስካሁን የሚፈለገው ትኩረት ተነፍጎት የቆየ ቢሆንም ቀጣይ ጮቄን የቱሪዝም መንደር ለማድረግና በዩኔስኮ ለማስመዝገብ ከባህልና ቱሪዝም ሚኒስቴር ጋር በመሆን የተለያዩ ስራ እየተሰሩ መሆኑን ላሻም ተናግረዋል። ጮቄን መታደግ እንችላለን፣ የተፈጥሮ ሁኔታውንም ባዮዳይቨርሲቲውን እንመልሳለን ነው። እንደዛ ለማድረግ ደግሞ ትልቁ ነገር አሁንም አማራጭ የሶሻል አስፔክቱን መያዝ አለብን። ዝም ብለን የተፈጥሮ ናቹራሉ ብቻ ሳይሆን ሶሻል አስፔክቱን መያዝ አለብን። ጮቄ ምቹ የአየር ሁኔታ አለው። በጣም በውስጡ የዱር እንስሳት ብርቅዬ የዱር እንስሳት አሉት። እንደገና መድኃኒታማ እጽዋት አሉት። እነዚህ ስላሉት የቱሪዝም መንደር ማድረግ ይቻላል የሚል አንድ አሳብ መጣለን። በዚህ አመት ነው እሱ። ስለዚህ በዩኒስኮ ላይ ብናስመዘግበው ይሄንን ፕሮጀክቶችን ቀርጸን
የሚመጡ ጎብኚዎች ተሚያገኙት ገንዘብ የተወሰነው ለመንግስት ገቢ ቢሆን ለዚሁ ለህብረተሰቡ ቀሪው ገቢ ይሆናል ብለን በዩኒስኮ እንዲመዘገብ ከባህልና ቱሪዝም ሚኒስቴር ጋር ሆነን በጋራ ዳታ ሰብስበን ጨርሰናል። ኦርጋናይዝ ዳርገን ምናልባት ሚሳካ ከሆነ በዩኒስኮ ይመዘገባል ዘንድሮ። ባይሳካ ግን ለከርሞ እርግጠኞች ሆነን እንደሚመዘገብ በዛ ልክ እየሰራን ነው።